አማራ ኢመርጀንሲ ፈንድ በአሜሪካን ሀገር ያሉ የአማራ ማህበራት እንዲሁም በአውሮፓ፣ በካናዳ፣ ኒውዚላንድ፣ ስዊድን የተሰባሰቡ ማህበራት በአንድነት የመሰረቱት የድጋፍ ስብስብ ነው። ይሄ የድጋፍ ስብስብ በየአካባቢው ካሁን በፊትም በወሎ፣ በጎንደር፣ በሸዋ ሲንቀሳቀስ ቆይቷል። በአሁኑ ሰዓት ትልቅ ትኩረት ሰጥተን የመጣ ነው ዋግምራ አካባቢ ለተጎዳው ህዝባችን ለመድረስ ነው። ይህንን በትልቅ ደረጃ አይተን ነው እየተንቀሳቀስን ያለ ነው። በዛሬው ዕለት የማካሮኒ ለእናቶችና ለህፃናት የሚሆን አልሚ ምግብ ለነፍሰ ጡሮች ጭምር እንዲሁም የስንዴ ዱቄት ይዘን መጥተናል። ወደ 562 የሚሆን በኩንታል ማለት ነው ይዘን የመጣ ነው። ከዚሁ በተገኘው ዳታ ስብስብ መሰረት የተባበሩንን እነዝናሽን እያመሰግን ስርጭቱን አሁን ለማድረግ ተሰብስበናል። የወደፊት እቅድ ለሚለው ጥያቄ ወደፊት እንግዲህ ብዙ እቅዶች አሉን። ገበሬውን መልሶ የማቋቋም አንድ በሬ ጥንድ በሬ ለገበሬ ወይም አንድ ትራክተር ለአንድ መንደር የሚል ፕሮጀክት አለን። እኔም ለህቴ የሚል ፕሮጀክት አለን። በዚህ ጦርነት ጊዜ በጾታዊ ጥቃት የደረሰባቸው እህቶቻችንን የማሳከም የአእምሮና የስነ ልቦና ሕክምናም ለመስጠት ያን እናደርጋለን። በጦርነቱ የተጎዱ ወገኖቻችን የፋኖና የሚሊሻ ኃይል ሕክምና ያላገኙትን የማሳከም ያም ፕላን አለን። ያልጠቀስኳቸው ካሉ ወንድሞቼ ይጠቅሳሉ። ከውጭ የመጣ ነው እኔ ጌታቸው ወንድሜ እዚህ ዓለምና ወንድሜ አበበነን። ሌላው እዚህ ደግሞ አብረውን የሚሰሩት የመቋሚያ እና የዮቶር ሰብአዊ ድርጅቶች አሉ። በዚህ መንገድ እየሰራ ነው። እዚህ ከተማ ይህንን የእርዳታ ሁኔታ የሚያቀናጁት የመቋሚያ እንዲሁም ደግሞ የእናንተን ኦርጋን የአደጋ መከላከል የሰጡን ኢንፎርሜሽን ያቀረቡልን ዴታና እዚህ ድረስ መጥተውም ሁኔታዎችን በማቀናጀት ስላደረጉልን ነገር በዚህ አጋጣሚ ምስጋና ለመስጠት ነው። እኔም ምስጋና ነው የማቀርበው፣ ምክንያቱም አቶ ጌታቸው ብዙውን ብለውታል፣ ወንድሜ እዚህም ብዙውን ተናግረውታል። በዚህ መልኩ አደራጅተው ማህበረሰቡን ሰብስበው ለጠበቁን እዚህ ለሚሰሩ ሰራተኞች እጅግ እናመሰግናለን። ይህ ድጋፍ የሚቀጥል ነው። በያለንበት ቦታ ሁሌም የምናወራው የምናዝነው እዚህ ላለው ማህበረሰብ ነውና ጠንክሩ፣ እኛም በያለንበት እንጠነክራለን ለማለት ነው። አመሰግናለሁ። ቅራ ዞን አደጋ መከላከል በመጀመሪያ ደረጃ በዚህ ስም እጅግ አድርጌ አመሰግናለሁ። አሁን አማራ ኢመርጀንሲ ፈንድ ከዛሬ 3 ሳምንት በፊት 600 አካባቢ ኩንታል የሚሆን ስንዴ ዱቄት እንዲሁም ደግሞ ለሚሊሻዎች ጭምር የሰጠበት ሁኔታ ነው ያለው እና አጠቃላይ ለ5000 ተፈናቃይ እናት፣ ነፍሰ ጡር እና ህጻናት ጭምር የሰጠበት ሁኔታ አለ። እጅግ አድርገን ነው የምናመሰግነው እና ከ3 ሳምንት በፊት 600 ኩንታል ይዞ መጥቶ አሁን 3 ሳምንት ሳይሞላ ደግሞ 562 ኩንታል መካረኒ ስንዴ ዱቄት እና እንዲሁም አልሚ ምግብ ለእናቶች የሚሆን ይዞ ለእነዚህ ተጋላጭ ለሆኑ ህብረተሰብ አጥቢ፣ ነፍሰ ጡር፣ ህጻናት እንዲሁም ደግሞ አረጋውያን እና አካል ጉዳተኛዎችን በማሻገር ለችግሩ በጣም ተጋላጭ እና ዋጋ እየከፈሉ ያሉትን ሰዎች እየረዱ ያለበት ሁኔታ ነው እና ለሁለተኛ ዙር ነው እና እኛ እጅግ አድርገን የምናመሰግነው ይሄን ትኩረት ሰጥቶ ከአሜሪካን ሀገር አቀበት ቁልቁለት እንዲሁም ሀገር ሳይገድባቸው እዚህ መጥተው ለወገናቸው አማራ ወገኔ ነው፣ አማራ ደሜ ነው፣ ዋግምራ ዞን ላይ በጣም ችግር ለተፈጠረው እኔነት ተሰምቷቸው እዚህ ድረስ ስለመጡ እጅግ አድርገን በህዝባችን ስም እጅግ አድርገን እናመሰግናለን። ለሁሉም ይሄ ምስጋና እዛም ላሉት ላልመጡት ለረዱ ሰዎችን ምስጋናችን ልታደርሱ እንፈልጋለን። ይሄም ቀጣይ ለወደፊቱ ቀጣይ እንዲሆን ይሄን ችግር በአይናችሁ መጥታችሁ ተመልክታችሁ አይታችኋል። ማየት ማመን ነው። ህጻናት፣ አረጋውያን ኢቭን ያልደረስናቸው እዛ ዝቋላ ወረዳ ይባላል፣ ዝቋላ ወረዳ ለቀጣይ ያልደረሳቸው ይሄም አንዱ አይዲፒ ሴንተራችን መጠለያ ሴንተራችን ስለሆነ ቀጣይ ለነዛ ሰዎች እንደዚህ አይነት ተጋላጭ የህብረተሰብ ክፍሎች አሉ። በጣም ነፍሰ ጡርና አጥቢ እናቶች አሉ። ስለዚህ ጠያቂ ያጡ ሰዎች አሉ። ስለዚህ እነዛን ለመድረስ አሁንም ቢሆን የበኩላችሁን ድጋፍ እንድታረጉልን እንጠይቃለን። አመሰግናለሁ። እግዚአብሔር ይስጥልኝ።
ሁላችሁንም ሰላም እንላለን። የኤኤፍ ዴሊጌት ቡድን የሀገር ውስጥ ኤኤፍ እንዲሁም መቋሚያ የቶርም ጭምር አብረን እዚህ ተገኝተናል። አጭር የሆነች ነው መልእክት ለማስተላለፍ ነው። በዛሬው ዕለት ከትላንትና ጀምሮ ማለት ነው ዋግምራ ቆይተን በዛሬው ዕለት ወደ ላሊበላ ተመልሰናል። በሰላም ሄደን በሰላም መመለሳችንን ሁላችሁንም ስለምትጠይቁን በስልክም በመልእክትም በጣም እናመሰግናለን። በሰላም እንደገባን ሁሉም እንዲያውቅ እንፈልጋለን። ዋግምራ ዞን በተገኘንበት ጊዜ ምን አይነት ሁኔታ እንደነበረ ባጭሩ መልእክቱን ለመስጠት ያህል ነው። በሰቆጣ ከደረስን በኋላ የአካባቢው አስተዳደር ያደጋ መከላከያና ድጋፍ ቡድን መሪዎች እንዲሁም አስተባባሪዎች አግኝተው ጥሩ አቀባበል አድርገውልናል። ጥሩ ውይይት አድርገናል ከነሱ ጋር። በዛው ውይይት መሰረት ስራችንን ጀምረን ለህዝቡ የማሰራጨቱን ስራ ሰርተናል። እንግዲህ ወደ 562 ኩንታል የምግብ ሰፕላይ ይዘን እንሄድ ነው። የዱቄቱ ጉዳይ መቋሚያም ይጨምርልናል ጌታቸው። 10 ኪሎ ለአንድ ሰው፣ ማካሮኒ 5 ኪሎ ለአንድ ሰው፣ ስለዚህ 15 ኪሎ ይሰጥ ነበር። ለአጥቢ እናቶችና ህጻናት የአልሚ ምግብ 5 ኪሎ እየተደረገ እንግዲህ ለሁሉም ተሰራጭቷል። ይሄንን ብሪፊንግ ለመስጠት ነው። በዛ የተሰበሰበው ህዝብ የሚያስገርም ህዝብ ነው። ስርዓት አለው። አንዳንዴ እንደማንኛውም ቦታ ግርግር ሊፈጠር ይችላል። ያን ያህል ብዙ ችግር አልፈጠረብንም። እርዳታው ግን በተለያየ መንገድ ወይም ድጋፉ በተለያየ መንገድ ሊቀጥል ይገባል። ግን እንደዚህ ነው ወይ የምንኖረው የሚለው ጉዳይ ትልቅ ጥያቄ ነው። ህዝባችንን እርዳታ ወይም ድጋፍ የምንለውን እየሰጠን ነው ወይ የምንኖረው? ምን አይነት መሰረታዊ የሆነ ለውጥ ማምጣት አለብን? ከስሩ የሚነቀል ነገር በምን መንገድ እናካሄዳለን የሚለውን ሀሳብ ሁሉም የኤኤፍ አባል እንዲያስብበት ይህን መልእክት ማስተላለፍ እወዳለሁ። ትልቅ ቁም ነገር ነው። በደንብ ነው በሰፊው እንወያይበታለን። የተለያዩ የዞኑን አስተዳደር ክፍል አባላት አግኝተናል። ከነዛ ውስጥ አሁን የሴቶች ጉዳይ ክፍል ኃላፊ የሆኑትን አነጋግረናል። በዚህም አካባቢ ጾታዊ ጥቃት የደረሰባቸው እህቶች ወደ 111 እንዳሉ መረጃው ተሰጥቶናል። እነዚህን በሚመለከት እንግዲህ ወገኖች ባጭር ባጭሩ እኔ ያልነካሁትን ይጨምሩበታል። በመጀመሪያ ከአሜሪካ ነገር ከጌታቸው ጋር ዴሊጌት ሆነው ከመጡት ውስጥ በኤፍኤስር አንዱ ነኝ። እኔ የመጣሁት ከሚኒሶታ ግዛት ነው እና በትላንትናው እና በዛሬው ዕለት የነበረን ቆይታ የተሳካ ነበረ። ያሰብነውን አከናውነን ዛሬ ወደ ላሊበላ ተመልሰናል እና እንደተጠቀሰው እዛ አካባቢ የነበሩ አመራሮች ከፍተኛ ትብብር አድርገውልናል። ከዞኑ አመራሮች ጀምሮ የስደተኞችን ሁኔታ የሚከታተሉት የቀበሌ አመራሮች አብረውን በመሆን በተለይ የቀበሌ አመራሮቹ አብረውን በመሆን እደላው ላይ በመተሳተፍ እና በሁኔታው እየከፉ በችግር ውስጥ የበለጠ ያሉትን ነፍሰ ጡሮችን እና የሚያጠቡ እናቶችና አቅመ ደካማዎችን በመለየት እንዲሁም በአካባቢያቸው ያሉትን ሰዎች ስርዓት በማስያዝ የመጣነው እርዳታ በተሳካ ሁኔታ እንዲከፋፈልልን ረድተውን በተሳካ ሁኔታ ያንን አሳክተን ተመልሰናል እና እንግዲህ ከዚህ ሁኔታ የተገነዘብኩት ምንድን ነው፣ እኛ የአቅማችን የቻለውን እርዳታ ይዘን ብንመጣም የተረጂ ቁጥር በጣም ከፍተኛ በመሆኑ በአካባቢው የመጡትን ሰዎች በሙሉ አዳርሰናል ማለት አንችልም። ነገር ግን አቅማችን በፈቀደው መጠን ችግሩ የባሰባቸውን በመለየት የያዝነውን በሙሉ በተሳካ ሁኔታ አካፍለን መጥተናል። በዛም ከፍተኛ ደስታ ተሰምቶናል እና የዚህ አካል በመሆኔም እኔ በግሌ በጣም ደስተኛ ነኝ። አመሰግናለሁ። እንግዲህ ይህን መሰል ድጋፍ በማሰባሰብ ከአሁን በፊት ተሳትፎ አድርጌ አውቃለሁ። ነገር ግን ድጋፍ ስርጭት ላይ ይሄ መጀመሪያ ተሳትፎ የነበረና መጀመሪያ ስመጣ ኤክስፔክት ያደረግኳቸው የገመትኳቸው ሊገጥሙን ይችላሉ ብዬ የማስባቸው ነገሮች ነበሩ። ከዛ አንጻር እዚህ የሄደውም ቲም እንደ ጠቅላላ የነበረው ቅንጅት እዛም የገጠመን በተለይ መስተዳደር አካባቢ ያሉ ሰዎች
ከዛም በኋላ ደግሞ ተረጂዎቹ የነበረው ትብብር እጅግ አስገራሚ ነው የነበረውና እኔ ተጠብቀው ከነበረው በጣም በላቀ መልኩ በጥሩ ሁኔታ እንደተፈጸመ ነው ረዳ ይቻልኩትና በዚህ ሂደት ውስጥ ለተባበሩን እጅግ አመሰግናለሁ ተረጂዎችን ጭምር ማለት ነው። እንደተባለው እንግዲህ ውጭ የሚኖረው ወገናችን ካለው ላይ ያካፈለ ከወገኑ ጋር ለመብላት ሁሌም ቢሆን ዝግጁ ነው። ሳይሳሳ በጉልበትም በገንዘብም ከፍተኛ ድጋፍ እያደረገ ነው ያለ። እንግዲህ ከጀርባችን የሚታዩት ድርጅቶች በጣም በርካታ ናቸው። በእነዚህ ድርጅቶች ስር ደግሞ አባላቶች እጅግ በርካታ ናቸው። እኔ ካናዳ የሚገኘውን በካናዳ የአማራ ማህበረሰብ ህብረት ወክዬ ነው እንግዲህ የተገኘሁት። ነገር ግን በአጠቃላይ ሌሎችም ያዋጡትን ድጋፍ ነው ዲስትሪቢዩት ለማድረግ በኤኤፍ በኩል የመጣ ነው እና እውነት ለመናገር እነዚህ ወገኖች የሚያዋጡት ገንዘብ ህይወት ነው እያዳነ ያለው። የህፃናትን፣ የእናቶችን፣ የአዛውንቶችን ህይወት ነው እየታደገ ያለው እና ምንም ያክል ድጋፍ ብናደርግ ተረጂው ቁጥር በጣም እየጨመረ ከመምጣቱ ጋር በተያያዘ ከፍተኛ የሆነ አሁን ጥረት እንደሚጠይቀን ለመረዳት ይችላል። ስለዚህ ድጋፍ አድራጊ ወገኖቻችን አሁንም በቀጣይ ለሚደረጉ ድጋፎች ቁርጠኛ እንደሚሆኑ እርግጠኛ ነኝ። መቀጠል እንዳለብን በዚህ ወገን መንገድ መልእክት ማስተላለፍ ፈልጋለሁ ከምስጋና ጋር ማለት ነው። ከዚህ ባሻገር እንደው መጨረሻ እንደ መልእክት ማስተላልፈው አቶ ጌታቸው እንደገለጸው ሁሌም ተረጂን በመርዳት ነው ወይ የሚዘለቀው። መሰረታዊ የሆነ ለውጥ ምናመጣባቸው ሌሎች መንገዶችን መቀየስ አለባቸው። በርካታ ወጣቶችን አይተናል። እነዛ ወጣቶች በስራ ላይ ቢሳተፉ ሌሎች ለውጦችን እንደውም እነሱ ረጂ ሊሆኑ የሚችሉበት እድል መፈጠር ይችል ነበርና እዛ ላይም ከፍተኛ ርብርብ ማድረግ የማህበረሰቡን አመለካከትም ምናልባት የተፈጠረው ከአቅማቸው በላይ የሆነ ነገርም አለ ያንንም ተባብሮ የመቅረፍ ኃላፊነት እኛው ጫንቃ ላይ እንደወደቀ ተረድተን መተባበር እንዳለብን መልእክቴን ማስተላለፍ ፈልጋለሁ። አመሰግናለሁ። እሺ እናመሰግናለን። ጌታቸው ባላለሁኝ የመቋሚያ ሰብዓዊ ድጋፍና መልሶ ማቋቋም ስራ አስፈጻሚ አባል ነኝ። የአማራ ኤመርጀንሲ ፈንድ የአገር ውስጥ የፕሮጀክት ፓርትነር ሆነን እየሰራን ነው። ይሄን የዋግ ምራን የሰብዓዊ ድጋፍ እንቅስቃሴ ኦልሞስት ሳምንት የወሰደ ጊዜ ነው። ፓክ የሚደረግባቸውን ኩንታሎች በስሙ ከማሳተም ጠቅላላ የነበረው ሂደት ድርጅቱንም ረጂዎቹንም በማህበረሰብ ውስጥ ብራንድ የማድረግ አንድ አካል አድርገን በደንብ ተወጥተነዋል ብዬ አስባለሁኝ። በጥቅሉ የአንድ ሳምንት ሂደት ነበረው ፕሮሰሱ። ጠቅላላ የነበረውን 562 ኩንታል፣ 170 መኮረኒ፣ 52.5 አልሚ ምግብና 340 አንደኛ ደረጃ የስንዴ ዱቄት ለማህበረሰባችን በሁለት ቀን ሂደት ውስጥ ለተጠቃሚው ለራሱ አድሬስ ማድረግ ችለናል። ከዚህ በተጨማሪ አድሬስ ያደረግናቸው ቤኔፊሻሪዎች ወላዶች፣ አጥቢዎች እና ነፍሰ ጡሮች ከዛም በእድሜ ገፋ ያሉ አቅመ ደካማዎችን ራሳችን በአካል ተገኝተን ሙሉ ለሙሉ ስርጭቱን ከቲሙ ጋር አስተባብረናል፣ መርተናል። ሌላው በተጨማሪ ቀጠናው ትርፋምራች እንዳልሆነ ይታወቃል። 3 ሰፋፊ ወረዳዎች አሁንም በጥላት ስር እንደሆነ ይታወቃል። በዚህም ምክንያት ለዚህ እርዳታ ያገለግል ዘንድ ከሳምንት በፊት ያሰባሰብነው ጠቅላላ የተፈናቃይ ቁጥር ወደ 62000 ነበር። ዊዝን በሳምንት ውስጥ ግን ወደ ከ70000 በላይ ነው ያሻቀበው። ስለዚህ ከፍተኛ የሆነ የሰብአዊ ቀውስ አለ። ይሄን የአማራ ኢመርጀንሲ ፈንድ ከፍ ባለ ደረጃ በሚችለው መጠን ማድረግ በምንችለው አቅም ለማህበረሰባችን መድረስ ችሏል። ይሄን እናመሰግናለን። እንደ ፕሮጀክት ፓርትነርም ከዚህ በኋላ ህዝባችንንም ተቋሙንም ለማገልገል ዝግጁ ነን። አመሰግናለሁ። ውቤ ወርቁ እባላለሁ። የዮጦር ለገበሬዎች የበጎ አድራጎት ማህበር ስራ አስኪያጅ እንዲሁም የአማራ ኢመርጀንሲ ፈንድ የፕሮጀክት አጋር የሀገር ውስጥ ፕሮጀክት አጋር ነኝ።
አማራ ኢመርጀንሲ ፈንድ እንግዲህ ከዚህ በፊት የተለያዩ ድጋፎችን ያደረገ በእኛ በኩልም ስርጭት ሲያደርግ ነበር። ከዋግምራ በፊት ቆቦ ላይ እንዲሁም ደብረ ብርሃን ላይ የተለያዩ ቦታዎች ደባርቅ ላይም አግዘናል። ዋግምራ በባለፈው ከ600 ኩንታል በላይ አምጥተን አካባቢው ላይ አግዘናል። ኤፍ ለፈጠረልን እድል ከልብ ነው እናመሰግነው። ወገናችን መድረስ እንድንችል አድርጎናል። ከዚህ በተጨማሪ ያው እንደሚታወቀው ሰቆጣ አካባቢ በጣም ችግር ላይ ያለና አካባቢው ዝናብ አጠር እንዲሁም ችግር ላይ ሁሌም የሚወድቅ አካባቢ እንደመሆኑ መጠን ችግሮች ሰፊ ናቸው። ከዚህ በኋላም ተከታትሎ ቢያንስ የሚቻለው ነገር ካለ ተፈናቃይ ቁጥርም በየጊዜው ስለሚጨምር አሁን ከአበርገሌና ከዝቋላ እየመጣን ያለ ተፈናቃይ ዛሬ 71 ሺህ ከደረሰ ቀጣይም ወደ 80ና 100 የማይደርስበት ምክንያት የለም። በተጨማሪ ደግሞ ማህበረሰቡ በሙሉ እንዲሁ በእርዳታ ነው የሚኖረው። ከከተማው ጀምሮ ተፈናቃይ ነው ማለት ይቻላል። እስከ አምድ ወርቅ ድረስ ያለው ቀጠና እንደዚሁ በችግር ላይ ነው የሚገኘው እና ይህም ታሳቢ ተደርጎ ነገና ነገ በኋላ ህዝቡ እንደሚታገዝ ተስፋ እናደርጋለን። በተጨማሪ ያው እንግዲህ ይሄን እርዳታ ይሄን ድጋፍ ለማድረግ ጊዜያችን፣ ህይወታችን፣ ነፍሳችን ሳይሉ ከሀገር ውጭ መጥተው እዚሁ ሰቆጣ ላይ ሁሉንም ቻሌንጅ ለማየት ተዘጋጅተው አግዘውን ለዚህ ላበቁን ለእናቶ ጌታቸውና አገር ውስጥ ለመጣው ቲሙ ከልብ እናመሰግናለን። ይህን ድጋፍ በማሰባሰብና የአማራን ህዝብ አለሁ በማለት ሁሌም ከጎናችሁ ለሆናችሁ የአማራ ኢመርጀንሲ ፈንድ ስታፎችም ከልብ እናመሰግናለን። እሺ፣ አመሰግናለሁ። እስካሁን ከተነሱት ነገሮች የተለየ የምጨምረው ነገር አይኖረኝም። ራሴን ላስተዋውቅ፣ መዓዛ መሐመድ እባላለሁ። እንግዲህ ኤኤፍ ፕሮጀክቶችን ኢትዮጵያ ላይ መስራት ከጀመረበት ጊዜ ጀምሮ እንደ አጠቃላይ የተለያዩ ቦታዎች ላይ የሀገር ውስጡን ኮሚቴም ከዚህ በፊት የነበረውን አሁን ደግሞ በተለያዩ አጋጣሚ በተለያዩ የበጎ አድራጎት ማህበሮች መቋሚያና ዮቶር ጋር አብረን እየሰራሁ እገኛለሁ። እንግዲህ አሁን በዚህ ምዕራፍ የመጀመሪያው ዙር እርዳታ በሰቆጣ ዋግምራ ዞን ሰቆጣ ወረዳ ላይ እርዳታውን ለግሰን ተመልሰናል። ኦፍኮርስ ከዛሬዎቹ የተለየ ችግርና የተለየ ሰቆቃ የሚታይበት ቦታ ሊሆን የቻለው ራሱ ሰቆጣ አካባቢ ዋግምራ አካባቢ ያለው ኢቭን ከላሊበላ ጀምሮ ያለው ማህበረሰብ ተፈናቅሎ ትላንትና በዚሁ በኤኤፍ ፕሮጀክት እብናት ላይ ሰፖርት ያደረግናቸው ሰዎች፣ ዘንዘልማ ላይ እንደዚሁ ሰፖርት ስናደርጋቸው የነበሩ ሰዎች ተመልሰው ወደ ከተማቸው ከተማው ቢለቀቅም ተመልሰው ሲመጡ ግን ይሄ ነው የሚባል መልሶ ማቋቋም ስላልተደረገላቸው ማህበረሰቡ ራሱ በከፍተኛ ችግር ውስጥ ነው የሚገኘው። እንደገና ደግሞ ከተለያዩ ቦታዎች ከጻግብጅና አበርገሌ ዝቋላን ጨምሮ እዛው ከተማ ላይ እንግዲህ ከችግር ላይ ችግር ማለት ነው፣ እዛው ከተማ ላይ ሌሎች ተፈናቃዮች ያሉበትን በመሆኑ እስከ ዛሬ ካየናቸው ትንሽ ወረስት ያደርገዋል። እንደ መጀመሪያ ፕሮጀክት የምንችለውን ሁሉ አድርገናል። ሰክሰስፉል ነው ለማለት የምደፍረው ከዚህ በፊት ከነበሩት ሂደቶች አንጻር ማህበረሰቡ በጣም ተባባሪ ነበረ። ብዙ ያልተፈተንበት ዲፕሎይመንት ነው ብዬ ነው የማስበው። ከዛ ውጭ ግን እንደ ኤፍ ትልቅ ስራ የሚጠይቀን ወቅት ነው ብዬ ነው የማስበው። በተለይ ደግሞ በቋሚነት ወይም በዘላቂነት ይህንን የተፈናቀለውንም ተፈናቅሎ እንደገና ተመልሶ ወደ ማህበረሰቡ የመጣው ከዚህ በፊት በኤፍ ሲተዋወቁ የነበሩ ቋሚ የሆኑት ይሄ አንድ ገበሬ ለገበሬ የሚባለው አይነት ፕሮጀክት በሰፊው ሊሰራበት የሚገባና ከጦርነቱ በፊትም በኋላም እነዚህ ሰዎች በዘላቂነት ችግር ውስጥ ያሉ ስለሆኑ በተለየ ሁኔታ ከኢመርጀንሲው ፕሮጀክት በተጨማሪ ሰስተነብል የሆነ ነገር እንደሚያስፈልጋቸው መልእክቴ ማስተላለፍ ፈልጋለሁ። እዚህ የመጡትን ደልጌት የሆኑትን በፕሮጀክቶች ውስጥ በሙሉ የተሳተፉትን በሙሉ ግን በጣም ላመሰግን ወዳለሁ። ከተባበርን የማንፈታው አይነት ወይም ደግሞ ማናደርገው አይነት ችግር ማንቀይረው አይነት ችግር የለም ብዬ አምናለሁ። አመሰግናለሁ። እሺ፣ አመሰግናለሁ። ዶክተር አረጋዊን እባላለሁ። እኔም ላይት ከሚለው ፕሮጀክት ጋር ከዚህ በፊት በሰራ ነው አይነት አሁን ደግሞ ድጋሚ ከየት ጋር ሰቆጣ ላይ ሂደን አብሬ ያሉትን ችግሮች እንዳይ ነበር የሄድኩ ነው እና እዛ ለማየት አድሬስ ልናደርጋቸው የፈለግናቸው ነገሮች ያሉትን ተደፈሩ ሴቶች ላይ እና ጉዳት የደረሰባቸውን ፕላስ ሜዲካል ፕሮብሌም ያለባቸውን አሰስ ለማድረግ ነበር።
ኦልሞስት ወደ አሁን ካረንትሊ ራሳቸውን ያጋለጡት ራሱን የደበቀ እንዳለ መቼም ግልጽ ነው። ወደ 111 ሰዎች እንዳሉ መረጃው ደርሶናል። ያው የተለያዩ ችግሮች ከመኖራቸው አንጻር ከነዚህ ሰዎች ውስጥ ግን 34ቱ ብቻ ሚኒመም ስክሪኒንግ የሚባለውን ብቻ እንዳገኙ ነው የተነገረን። ሌሎቹ ምንም አይነት ስክሪኒንግ አላገኙም። ያው ችግሩም ስንጠይቅ ትራንስፖርት የለም፣ ያው ሜዲኬሽኖችም ሁሉ እጥረቶች አሉብን ብለው ብዙ ነገሮችን አንስተዋል። ከዛ አንጻር በመደፈራቸው የተለያዩ የጤና ችግሮች የሚደርስባቸው ሴቶች በበሽታው ውስጥ ነው ያሉ ማለት ነው። ምንም አይነት ነገር ስክሪኒንግ ማግኘት አልቻሉም። ፕላስቱ ዛት ሳይኮሎጂካሊ ራሱ ራሳቸውን ደብቅ ከማህበረሰቡ ትራውማውን ፈርተው ውስጥ ነው ተደብቀው እየኖሩ ያለ። ስለዚህ እነዚህን ሰዎች አደራጅተን ግሩፕ ልከን ለ2-3 ቀንም ቢሆን እነሱ ሪሃብሊቴት የሚያደርጉበትን መጀመሪያ የስነ ልቦና ሕክምና መስጠት አለብን። እንዲሁም የምንተዋቸው ከሆነ እነዚህ ሰዎች ራሳቸውን ወደ በፊቱ ቀይረው ልጆቻቸውን የሚያሳድጉበት ቤታቸውን የሚመሩበት አቅሙ የላቸውም፣ ስነ ልቦናው የላቸውም፣ ተጎድተዋል። ፕላስቶ ዛት ኢኮኖሚካሊም ሰፖርት መደረግ አለባቸው። ይሄ ሜዲካል ትሪትመንት የተባለውንም የሆነ ቲም ይሄ ኤኤፍ የምንለው ጊዜ ሳንሰጠው፣ ምክንያቱም ጊዜ በተሰጠው ቁጥር ሰዎቹ የተጎዱት ነው የሚሄዱ። ጊዜ ሳንሰጠው ግን የተደራጀ ግሩፕ ልከን እነዚህ ሰዎች ቢቻል ሜዲኬሽኑም ካለ ማቴሪያሎችን አሟልተን ግሩፑ ተሟልቶ ሄዶ እዛው ካሉበት ቦታ ላይ አትሊስት ስክሪኒንጉን የሚያገኙበትን መንገድ ብናመቻች። ከዛ በተጨማሪ ካረንትሊ ያለው ኢሹ ደም የተቀላቀለው ተቅማጥ እንደተነሳ በተፈናቃዩ ህዝቦች ላይ እሱ ነገር አለ። አሁን ይሄ ጊዜ የምንሰጠው ነገር አይደለም። ዊዝን ሀወርስ ይብል ሊገላቸው ይችላል፣ ህጻናቶችም ማለት ነው። ማለት ነገ ዛሬ ብለን ጊዜ የምንሰጠው ኢሹ አይደለም። ብንችል ኖሮ ዛሬውኑ ትሪት አድርገ ነው መምጣት ያለብን ኢሹ ነው። ግን ያው ስለማይቻል ሰምተ ነው መጠናል። ግን ይሄን ስሬስ ኢሹ አድርገን እንዴት ነው ያን ህዝብ የምንታደገው፣ ከመሞቱ በፊት እንዴት ነው የምንደርስለት የሚለውን በቃ የሆነ ግሩፕ መላክ አለብን አሁን ወደዛ ቦታ ላይ እና ይሄንን አክመን ጤናው የሚጠበቅበትን ሁኔታ መፍጠር አለብን። ከዛ በተጨማሪ ካምፕ ላይ ነፍሰ ጡር እናቶች እዛው እንደሚወልዱን የሰማ ነው፣ ካምፕ ላይ ማለት ነው። አሁን እንግዲህ መኖር በማይቻልበት ምኝታ በሌለበት ላይ የሚያድሩ እናቶች ህፃን የሚወልዱት እዛ ቆሻሻው ላይ ነው፣ የሚኖሩበት ጋር ማለት ነው፣ መሬት ላይ። ይሄ ምንድን ነው ችግሩ ብለን ስንጠይቅ አምቡላንስ የለንም ነው የሚሉት። እና ይሄንን ራሱ እንዴት ነው ኢምፕሩቭ የምናደርገው የሚለውን አስበን ቢያንስ አንድ ትራንስፖርት እንኳን ለድዛ ብቻ ህዝብ የሚሆን ፕሮቫይድ የምናደርግበት ሚንስ ይኖራሉ የሚለውንም ብናስብበት ነው። ከዛ በተጨማሪ ግን መጀመሪያ ይሄ ሳይኮሶሻል ያልነው ነገር በጣም ትልቅ ቦታ እንዲሰጠው ፈልጋለሁ። ምክንያቱም ሰዎች ራሳቸውን ስነልቦናቸውን ጠንካራ ካደረጉ ስትረሱን የመቋቋም አቅሙን ያገኙታል ብዬ ስለማስብ፣ ስለዚህ ሜዲካል ትሪትመንቱንም ሳይኮሶሻል ትሪትመንቱንም የሚሰጣቸው ግሩፕ በአፋጣኝ እንዲደርስላቸው ነው የምለው። አመሰግናለሁ። በጣም እናመሰግናለን። ያው ሁላችንም ሰምተናል ከእያንዳንዱ መልእክተኛ ማለት ነው። ትልቅ ሚሽን ነው ይሄ። ይህንን ሚሽን ይዞ ከተነሳው ከሀገር ውስጥም ከውጭም በዝርዝር ሰምተናል። በተለይ በጤንነት አካባቢ በእህቶቻችን ያለውን ችግር ዶክተር ሀረገወይን ዝርዝር አቅርባንልናለች። አስቸኳይ እርምጃ ሊወሰድበት የሚገባ ነው። ይህን በሚመለከት ዛሬውኑም ከክልሉ ኃላፊዎች ጋር ይህን ጉዳይ አንስተናል። በተቻለ ፍጥነት አምቡላንስ እንዲገኝ እንሞክራለን የሚል ቃል ሰጥተውናል። እንግዲህ እናያለን የሚሆነውን ነገር። ግን እንደ ኤኤፍ በተለይ እኔም ለእህቴ የሚለው ፕሮግራም ትልቅ ፎከስ እንደሚያደርግበት እርግጠኞች ነን። ከግሩፑም ጋር ይሄን ንግግር አድርገናል። በመጨረሻ አብረውን የነበሩትን ሁሉ ማመስገን እፈልጋለሁ። እዚህ ከምታዩት ቲም ሌላ ወንድማችን አላየውም፣ ወንድማችን በአካሉ የፋኖ ጥበቃ አካላት መኪና አሽከርካሪዎች፣ የሚዲያው ቲም እኩል በሁሉ ነገር አብረውን ሲሰሩ ነበር። በዲስትሪቢዩት በማድረጉ ላይ ሁሉ ማለት ነው።
ይሄንን በእውነት ከልቤ ሳላደንቅ አላልፍም። ለወደፊቱም ከዚሁ የበለጠ እንደምንሰራ እናምናለን። እናመሰግናለን። የሚቀጥሉትን ሪፖርቶች በየጊዜው እናስተላልፋላችኋለን። የሪፖርቱ ዋና አላማ እዛም በተሰባሰብንበት አሁንስ ምን እናድርግ የሚል አንድ ቅድ እንዲነደፍና እንዲወጣ ያግዛል ብለን ስለምናምን ነው። መልካም ጊዜ። እንወዳችኋለን።